የዶክተር አብይ የ60 ቀናት ፍሬው አበበ በርናባስ ሞላ ነኝ። የ42 ዓመቱ ጉልማሳ ዶክተር አብይ አህመድ አሊ ኢህአዴግ አዲስ አበባን ሲቆጣጠር ገና አንድ ፍሬ ነበር፣ ታዳጊ ወጣትም ነበር። እንደ 60ዎቹ ፖለቲከኞች የሴራ ፖለቲካን አያውቅም። ከኔ ጋር ካልሆንክ ከነዚያ ጋር ነህ በሚል የጥላቻና የፍርጃ ፖለቲካ ሲንጸባረቅ አልኖርም። ይሄ የአዲሱ ትውልድ ፍሬ ነው። ተራማጅ አስተሳሰቡን ብቻ ይዞ አንዳች ታምር በሚመስል ሂደት ተስቦ ሚኒሊክ ቤተ መንግስት ከገባ እነሆ 60 ቀናትን ደፈነ። ጋቢት 4 ቀን 2010 ዓ.ም በይፋ በፓርላማ ቀርቦ ቃለ መሐላ ከመፈጸሙ አስቀድሞም ጋቢት 19 ቀን 2010 ዓ.ም 180 አባላት ባሉት የኢህአዴግ ምክር ቤት በግንባር ሊቀመንበርነት ለመመረጥ ላስጨራሽ ትንቅንቅ አልፏል። መጀመሪያ ከወሬድ ተወካይ ለኢህአዴግ እጩ ሆኖ ለመቅረብ እንደ አቶ ለማ መገርሳ አይነት የሙያ የትግል አጋር ማግኘቱ የመጀመሪያ ስኬት ነበር። አቶ ለማ የወሬድ ሊቀመንበርነት ኃላፊነቱን ያለምንም ማንገራገር አብይ ያስረከቡ። አብይ የኦህዴድ ሊቀመንበርም ሆኑ የፓርላማ አባልነቱን ተጠቅሞ ለጠቅላይ ሚኒስትርነት ሲዘጋጅም በኢህአዴግ ውስጥ ያሉ አንዳንድ ሴረኞችም ጉዞውን ህዝበኝነት ወይም በፖሊሲት በሚል ጥላቻ ለመቀባት ላባቸውን ሲዘሩም ታይተዋል። ሆኖም ግን የአብይን ጉዞ ማስቆም አልቻሉም። ዶክተር አብይ አህመድ በበርካታ ኢትዮጵያውያን ልብ ውስጥ ዘልቆ የገባው በተለይ በበዓለ ሲመት ዕለት ባደረጉት የመጀመሪያ ንግግር ነው ተብሎ በብዙዎች ዘንድ ይታመናል። ኢትዮጵያዊነት አንድነት የሚሉት ቃላቶችም የህዝብን ልብ ለመሰባበር ትልቅ ጉልበት ነበራቸው። ኢትዮጵያ ከፖለቲካ አመለካከት በላይ ነች፣ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ እንሆናለን የሚሉ አስደናቂ ንግግሮችም በብዙ ወገኖች ዘንድ የከበረ ሚዛን ዋጋ የተሰጧቸው ነበሩ። ዶክተር አብይ አህመድ የጠቅላይ ሚኒስትር ቢሮ ከተረከቡ በኋላም እንደ ማንኛውም ተሿሚ እስቲ ሁኔታዎችን ላጥና፣ እስቲ ሰዎችን ልተዋወቅ በሚል ያጠፉት አንዳች ጊዜ አልነበረም። ወዲያውን አገርና ህዝብ ለማረጋጋት በሱ አባባል ደግሞ ለማከም በአቦ ሸማኔ ፍጥነት ከጫፍ ጫፍ ተወረወሩ። በእርግጥ ከሱ መሾም በኋላ በአንዳንድ አካባቢዎች የነበሩ የጸጥታ ችግሮችም የመረጋጋት መልክ ያዙ። በማህበራዊ ሚዲያ በዘረኝነት መንፈስ የታጀቡ አፍራሽ ቅስቀሳዎችም ሰሚ አጡ። በሚገርም ሁኔታ መቃወምን ሆቢ ያደረጉ ግለሰቦችና ተቋማት ሳይቀሩ በአብይ ዲስኮርም ተማረኩ። አንዳንዶችም ተቀናቃኝነታቸውን ማሰቢያቸው ውስጥ ቆልፈው በአብይ ፍቅር ወደቁ። ዶክተር አብይ አህመድም በጅቡቲ፣ በኬንያ፣ በሱዳን፣ በሳውዲ አረቢያ ያደረጓቸው ጉዞዎች በየአገሪቱ እስር ቤት ከስደት ጋር ተያይዞ በየማጎሪያ ቤት የሚገኙ በሺዎች የሚቆጠሩ ወገኖችን ከስር ከእንግልት ነፃ ማውጣት የቻሉ መሆኑን የ60 ቀናት ጉዞ ትልቅ ስኬት ነበር። በአገር ቤት ኢህአዴግ አስቀድሞ በደረሰበት ውሳኔ መሰረት የፖለቲካ ፓርቲ መሪዎችን፣ ጋዜጠኞችን ከስር ተለቀው ከቤተሰቦቻቸው ጋር እንዲቀላቀሉ ለማድረግም ረጅም ርቀት ተጉዘዋል። በመጨረሻም በኢትዮጵያ ፓርላማ በአሸባሪነት የተፈረጀው የግንቦት ሰባት ዋና ጸሐፊ የሆነውን አቶ አንዳርጋቸው ጽጌን የአራት ዓመታት የስር ምህረት እንዲደመደም የአንበሳውን ድርሻ ተወጧል። በተመሳሳይ ሁኔታም እንደ ኢሳት የኦሮሚያ ሚዲያ ኔትወርክ ጨምሮ በግንቦት ሰባት መሪ ዶክተር ብርሃኑ ነጋና አቶ ጀዋር መሐመድ ላይ በፍርድ ቤት ተይዞ የነበረውን ክስ እንዲቋረጥ በማድረግ የይቅርታና የሰላም መንገዱን ለወዳጆቹም ለጠላቶቹም ማሳየት ችሏል። በወገናዊ የሰላም ጥሪም የቀድሞዎችን የኦነግ መሪዎችን ማርኮ ወደ አገር ቤት ማስገባትም ችሏል። ዶክተር አብይ ተከታታይ እርምጃዎችም የበርካታ ወገኖች እጅግ የማይታመን ድጋፍ ቢያስገኝለትም ጥቂት የ60ዎቹ ያረጁ ያፈጁ አስተሳሰብ ያልተላቀቁ እኛ ከሌለን አገር ትፈርሳለች ከሚል የስካራን ጎበር መላቀቅ ያልቻሉት ጉምታ ኢህአዴጋውያን ተቃውሞ ማስተናገድ ግድ የሆነበት ይመስላል። ሆኖም ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝቡን መሰረታዊ የለውጥና የተጠቃሚነት ጥያቄዎች ለመመለስ በቀጣይም ከባድ ስራ የሚጠብቀው ስለመሆኑ በቂ መገለጫዎች አሉ። ይህ ወቅትም በዋነኝነት ከዶላር ምንዛሬ ለውጥ ጋር ተያይዞ የኑሮ ውድነት ቃላት ሊገልጸው ከሚችለው በላይ ጣራ የነካበት መሆኑ ለዶክተር ትልቅ ፈተና ሆኖ ከፊቱ ተደቅኖበታል። በግንባሩ እና በመንግስት መዋቅር ውስጥም መሰረቱን ያስፋፋው ለብነትና ህገወጥነት ታግሎ ማስተካከል በዋዛ የሚሻገር አይመስልም። ባለፉት 60 ቀናትም ዶክተር አብይ በማወቅ ይሁን ባለማወቅ በህዝብ ዘንድ በለብነታቸው የሚታወቅ ግለሰቦችን ጭምር በካቢኔ ውስጥ መልሶ አካትቷል በሚል ከወዲሁ ተስፋ የቆረጡ ወገኖች መኖራቸው እውነት ነው። በአንጻሩም ከስልጣን የሚነሱ ባለስልጣናትም ተጠያቂነት ጋር ተያይዞ ጠቅላይ ሚኒስትሩ የተለሳለሰ አቋም እያራመደ ነው የሚል የተከፋ
ተስፋ የለውጥ አቀናቃኝ ተራማጅ ኃይሎች መኖራቸውን መከራ ይቻለም። ዶክተሩ ሁሉን ለማስደሰት እየሞከረ ነው በሚል የሚያብጠለጥሉት ወገኖችም እንደማሳያ የሚያቀርቡትም በይቅርታና በምህረት ስም የሌብነት ወንጀል የፈጸሙ ግለሰቦች ከስር የመለቀቁን ጉዳይ ነው። ይህም ሆኖ ውሾቹም የጮሆ ጭምር ግመሉ ጉዞውን ቀጥሏል። መጨረሻውን ይባርከው ዘንድ የብዙዎቻችን ምኞት ነው።